በፌዴራል የመጀመሪያ ደረጃ ፍርድ ቤት አቶ ጆዋር ማህመድ ና አቶ በቀለ ገርባን ጨምሮ አስራ አራት ተጠርጣሪዎች ዛሬ ፍርድ ቤት ቀርበዋል ለተጨማሪ ምርመራ አቶ ጀዋር ማመድ በናሴ አምስት ቀን ሁለት ሺ አስራ ሁለት ምረት ተለዋጭ ቀጠሮ የተሰጣቸው ቢሆንም ጠቅላይ አቃቢቅ አቶ ጀዋርን ጨምሮ አጠቃላይ አስራ አራት ተጠርጣሪዎች ላይ የቅድመ ምርመራ መዝገብ ከፍቷል አቶ ጆዋር ማህመድ ና እነዚህ አጠቃላይ አስራ አራቱ ተጠርጣሪዎች በዚሁ መዝገብ የቀዳሚ ምርመራ እንዲደረግባቸውም ጠይቋል በዚህ መዝገብ ላይ በአጠቃላይ በተጠርጣሪዎች ላይ የሚመሰክሩ አስራ አምስት ምስክሮች ደህንነታቸው የተጠበቀ እንዲሆን እንዲሁም አምስት ምስክሮች ደግሞ ከመጋረጃ በስተጀርባ የምስክርነት ቃላቸው እንዲሰጡልኝ ሲል አመልክቷል በስነስርዓት ህጉ መሰረት ደግሞ የቅድመ ምርመራው በመጀመሪያ ደረጃ ፍርድ ቤት የሚታይ መሆኑን ተከትሎ ምስክሮቹ በዝግ ችሎት ቃላቸው እንዲሰጡም ተጠይቋል የሁሉም ተጠርጣሪ ጠበቆች በበኩላቸው መቃወሚያ አቅርበዋል በዝግ ችሎት ተብሎ ለቀረበው አቤቱታ በግልጽ ችሎት ምስክሮቹ እንዲሰሙልን እንፈልጋለን አቃቢ የሚያቀርባቸው ምስክሮች ጭብጥና ዝርዝራቸውን ልናል ናቅ ይገባል ይህም ለመከላከል ያስችለናል ከመጋረጃ በስተጀርባ የምስክርነት ቃል መስጠት እንደሌለባቸውና አውቀናቸው የምስክር ቃላቸውን ሊሰጡ ይገባል ሲሉም መቃወሚ አቅርበዋል ተጠርጣሪ አቶ በቀለ ገርባ የማስመዘግበ አቤቱታለኝ ታለኝ ሀሳቤን ፍርድ ቤቱ ይቀበለኝ ያሉ ቢሆንም ፍርድ ቤቱ በጠበቆቻችሁ በኩል በቂ ሀሳብ ተነስቷል ሲል ሀሳባቸውን አልተቀበለውም የሁለቱን ክርክር የመረመረው ፍርድ ቤቱም በጉዳዩ ላይ ብይን ሰጥቷል በተለይም በስነስርት ህጉ መሰረት የአቃቢ ህግ ምስክሮች በዝግ ችሎት ቃላቸውን እንዲሰማ ና ክስ ከመመስረቱ በፊት የሚደረግ የቅድመ ምርመራ በዝግ ችሎት እንደሚሆንም አብራርቷል የምስክሮችን ዝርዝርና ጭብጥ ጉዳይ ይሰጠን ተብሎ በቀረበው መቃወሚያ ላይም ለደህንነታቸው ታሳቢ ተደርጓል አድርጎ ና አምስቱ የአቃቢ ህግ ምስክሮችም ከመጋረጃ በስተጀርባ ቃላቸው እንዲሰጡም ብይን ሰጥቷል ለናሴ 4 2012 ዓ ም በቅድመ ምርመራ መዝገቡ ላይ የአቃቢ ህግ ምስክሮች ቃል እንዲሰማ ፍርድ ቤቱ ተለዋጭ ቀጠሮ ሰጥቷል በዚህ መዝገብ ላይ ተጠርጣሪ ጋዜጠኛም ተካቷል በሌላ በኩል በአርቲስት ታጫሉ ሁንዴሳ ግድያን ተከትሎ ሁከትና ግርግር ፈጥረዋል ተብሎ የተጠረጠሩ 11 ተጠርጣሪዎች በትናንትና ሁለት በፌዴራል የመጀመሪያ ደረጃ ፍርድ ቤት አራዳ ምድብ ችሎት በዋስ እንዲወጡ የተፈቀደላቸው ቢሆን ም መርማሪ ፖሊስ ዋስትናውን በመቃወም ለፌዴራል ከፍተኛ ፍርድ ቤት ይግባኝ ሰሚችሉት ይግባኝ ብሏል ይህንንም ተከትሎ ተጠርጣሪዎቹ ዛሬ ፍርድ ቤት ቀርበዋል ከነዚህ 11 ተጠርጣሪዎች ውስጥ ጋዜጠኞችም ይገኙበታል ይሁንና በመጀመሪያ ደረጃ ፍርድ ቤት የተፈቀደልን ዋስትና አሁንም ሊፈቀድልን ይገባል ሲሉም የዋስትና መብት ጥያቄም አንስተዋል ተጠርጣሪዎቹም በመርማሪ ፖሊስና በቀረበው አቃቢ ዋስትና ሊፈቀድላቸው አይገባም ሲል ዋስትናቸውንም ተቃውሟል ፍርድ ቤቱም በእያንዳንዱ በተናጠል የተጠረጠሩበትን ጉዳይ ከመዝገቡ ጋር መያያዙን ተመልክቷል በዋስትና ጉዳዩ ላይም ትእዛዝ ለመስጠት በይደር ለነገ ተለዋጭ ቀጠሮ ሰጥቷል ይህ በእንዲህ ያለ የደንቢዶሎ ዩኒቨርሲቲ ተማሪዎችን አግተው ጫካ በመውሰድ ሸኔ አሳልፈው ሰጥተዋል ተብለው ክስ የተመሰረተባቸው አስራ ተከሳሾች ላይ ፍርድ ቤቱ የክስ ሂደቱን በችሎት አንብቧል እነዚህም ተከሳሾች ከሊፋ አብዱራህማን ሬድዋን ተማም አብዶ ኢብራሂም የሱፍ ጅራታን ጨምሮ 17 ተከሳሾች ናቸው ከ ተከሳሾች መካከል ዛሬ ዘጠኙ ፍርድ ቤት የቀረቡ ሲሆን በቀረቡት ተከሳሾች ላይ አቃቢ ህግ የመሰረተውን ክስ ፍርድ ቤቱ አንብቦታል የፌዴራል ጠቅላይ አቃቢ ህግ ክስ እንደሚያመላክተውም ተከሳሾች የሆነግ ሸኔ ፖለቲካ ወይም አላማቸውን ለማራመድ በማሰብ ህዝብን ወይም የተወሰነ ህዝብን ክፍል በማሸበር ወይም መንግስትን ለማስገደድ በማሰብ የወንጀል ድርጊቱ በሚ የሚሰጠው ውጤት ሙሉ ተካፋይ በመሆንና ውጤቱን የራሳቸው በማድረግ በህዳር 24 ቀን 2012 ዓ ም ከቀኑ 7 ሰዓት እስከ 8 ሰዓት ባሉት ጊዜያት ውስጥ በኦሮሚያ ክልል ቄለሞወለጋ ዞን ሶዮ ወረዳ ሜንኮ ቀበሌ የደንቢዶሎ ዩኒቨርሲቲ ተማሪዎች ዩኒቨርሲቲ ውስጥ የተፈጠረውን ግጭት በመፍራት ከደንቢዶሎ ከተማ ወደ መቻራ ከተማ በ14ተኛ ተከሳሽ በሚያሽከረክረው ኮድ 3 34 በዶልፊን ተሳፍረው ወደ ቤተሰቦቻቸው በሜድ ላይ የነበሩትን ተማሪዎችን እነዚህ ተከሳሾች ካልተያዙ ግብር አበሮች ከሰዎቻቸው ጋር በመሆን ዱላና የጦር መሳሪያ ይዘው በሚሄዱበት መኪና መንገድ በመዝጋት ማገታቸውንና በአካባቢ ወደሚገኝ ጫካ ይዘው የሄዱና ለውነግ ሸኔ የበላይ አመራሮች ያስረከቡ መሆናቸው በክሱ ተመላክቷል በአጠቃላይ ክሱ በችሎት የተነበበ ሲሆን የ15ኛ ና 17 ተከሳሽ ጠበቃም የመብት ጥያቄያቸውንና መቃወሚያን በጽሁፍ አቅርቧል የሌሎች ተከሳሾችም መቃወሚያ በጽሁፍ የቀረበ ሲሆን በተለይም የ15ኛ ና 17 ተከሳሾች የመብት ጥያቄ ላይ ትዛዝ ለመስጠት ፍርድ ቤቱ ለነሐሴ አምስት ቀን 2012 ዓ.ም ተለዋጭ ቀጠሮ የሰጣ ሲሆን የሌሎች አጠቃላይ መቃወሚያ ላይ የአቃቢ ግምላሽ መርምሮ ተዛዝ ለመስጠት ለናሐሴ 25 ቀን 2012 ዓ.ም ተለዋጭ ቀጠሮ ሰጥቷል